ጥያቄው ላይ እንደምትመለከቱት ቪዲዮአችሁ ላይ ሳቅ የሚያስፈልግበት ቦታ የሳቅ ሳውንድ ኢፌክት ወይም ድምጽ ማስገባት ስትፈልጉ ልክ እንደዚህ የጭብጨባ የሚያስፈልግበት ቦታ ደግሞ ጭብጨባ ለማስገባት ልክ እንደዚህ እንዲሁም የተለያዩ ሳውንድ ኢፌክቶችን እንዴት መጠቀም እንዳለባችሁ አሁን የማሳያችሁን ስቴፕ በትክክል ከተከተላችሁ በጣም ቀላል ነው። ኢፌክት ለማምጣት ኤዲት የሚለውን ትነካላችሁ ወይም ቪዲዮ ክሊፕ የሚል ካለ እናንተ ጋር ከዛ ሳውንድ የሚለው ጋር ትገባላችሁ። የሚያስፈልገው ቦታ ላይ አቁማችሁ ቪዲዮአችሁን ሳውንድ ኢፌክት የምትለውን ሴሌክት ማድረግ ከዛ ባለ ሳውንድ ኢፌክት የሚለውን በጣም ብዙ ነው ያለው እዚህ ጋር ሜካኒካል ዴይሊ ላይፍ ሂዩማን ቮይስ በጣም ብዙ ነው ወደ ጎን ስክሮል ስታደርጉት ይመጣላችሁ። ለኛ ግን የሚያስፈልገን እዚህ ጋር ወደ ኋላ ተመልሼ ላሳያችሁና እኛ የምንፈልገው ቮይስ ያለው ግን እዚህ ጋር አሚዝመንት የሚለው ነው። እሱን ክሊክ አድርጋላችሁ። እዚህ ጋር በጣም በርካታ የሳቅና የጭብጨባ ድምጾች አሉ። ከዛ እናንተ ዩዝ ነው የምትሉት ሴሌክት አደረጋችሁ ማለት ነው። በቃ ሴሌክት አደረኩኝ። ከዛ ደግሞ ጭብጨባም ከፈለኩ ሳውንድ ኢፌክት የሚለው ይጋጋዋለሁ። ከዛ አሁንም አሜዝመንት የሚለው ጋር ነው የምገባው። እዚህ ጋር ሴሌክት አድርጋላችሁ። እንደምታዩት መረጥኩኝ ማለት ነው። በዚህ መልኩ የተለያዩ ሳውንድ ኢፌክቶችን መምረጥ ትችላላችሁ።